የዲደብሊው ዜና አመሰግናለሁ ታምራት ዜና እናሰማለን በቅድሚያም ዋና ዋናዎቹን በታንዛኒያ 43 መንገደኞችን አሳፍሮ ይጓዝ የነበረ አውሮፕላን ተከስክሶ 19 ሰዎች ሲሞቱ ቢያንስ 26 ሰዎች ተጎድተው ወደ ሆስፒታል መወሰዳቸውን የሀገሪቱ ሲቪል አቪዬሽን ባለስልጣን አስታወቀ። ግብጽ የሰብአዊ መብቶች ድንጋጌ አታከብርም ስትል ጀርመን ወቀሰች። ጀርመን ትችቱን የሰነዘረችው ግብጽ የምታስተናግደው በዓለም የአየር ንብረት ለውጥ ላይ የሚመክረው የኮፕ 27 ስብሰባ ከመጀመሩ አስቀድማ ነው። የሶሪያ መንግስት የተቃዋሚዎች ጠንካራ ይዞታናት በመተባለው የሀገሪቱ ምዕራባዊ ግዛት በሚገኘው የኢድሊብ መጠለያ ጣቢያ ላይ ባካሄደው የከባድ መሳሪያ ድብደባ 2 ህጻናትን ጨምሮ 9 ሲቪሎች ተገደሉ። ሩሲያ በወቅቱ ግጭት የኒውክሌር ጦር መሳሪያ ለተጠቀም እንደምችል በጀርመን አዲስ የተሾሙት የዩክሬን አምባሳደር አስጠነቀቁ። አምባሳደሩ ለጋዜጠኞች እንዳሉት ለሩሲያው ፕሬዝዳንት ቭላድሚር ፑቲን ኒውክሌር መጠቀም አማራጭ እንዳልሆነ ሊነገራቸው ይገባል። ዜና በዝርዝር። በታንዛኒያ 43 መንገደኞችን አሳፍሮ ይጓዝ የነበረ አውሮፕላን ተከስክሶ 19 ሰዎች ሲሞቱ ቢያንስ 26 ሰዎች ተጎድተው ወደ ሆስፒታል መወሰዳቸውን የሀገሪቱ ሲቪል አቪዬሽን ባለስልጣን አስታወቀ። አውሮፕላኑ የተከሰከሰው በሀገሪቱ ሰሜን ምዕራብ ግዛት በሚትገኘው ቡኮባ ከተማ ለማረፍ በሚሞክርበት ጊዜ በቪክቶሪያ ሃይቅ ላይ ነው ተብሏል። የታንዛኒያ ሲቪል አቪዬሽን ባለስልጣን ዳይሬክተር ሐምዛ ጆሃሪና የአደጋ ጊዜ ሰራተኞች ለጀርመን ዜና አገልግሎት ዴፒኤ እንዳሉት አውሮፕላኑ ዛሬ ሊከሰከስ የቻለው በአካባቢው ብርቱ ዝናብና ጭጋጋማ የአየር ሁኔታ ስለነበረ ነው ብሏል። በአደጋው ተጎድተው የተረፉትን ለመርዳት ጥረት እየተደረገ መሆኑንም አክሏል። ፕሪሲሽን ኤር የተባለው የሀገሪቱ የግል አየር መንገድ ኩባንያ በተለይም በምስራቅ አፍሪካ የቱሪስት መዳረሻዎችን መሰረት በማድረግ ሀገረ ጎብኚዎችን በማመላለስ ላይ እንደሚታወቅ ዜናው አክሏል። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ በአደጋው የተሰማቸውን ሀዘን ገልጿል። እንደ አውሮፓውያን አቆጣጠር ከ2007 እስከ 2019 ባሉት ዓመታት የኢትዮጵያ አየር መንገድን ጨምሮ በአፍሪካ በተከሰቱ 3 የአውሮፕላን መከስከስ አደጋዎች የ440 ሰዎች ህይወት አልፏል። ግብጽ የሰብአዊ መብቶች ድንጋጌዎችን አታከብርም ስትል ጀርመን ወቀሰች። ጀርመን ትችቱን የሰነዘረችው ግብጽ የምታስተናግደው በዓለም የአየር ንብረት ለውጥ ላይ የሚመክረውን የኮፕ 27 ስብሰባ ከመጀመሩ አስቀድማ ነው። የጀርመን የሰብአዊ መብቶች ኮሚሽነር ሉዊስ ሚዝበርግ በግብጽ በእስር ላይ የሚገኘውንና አሁን በረሃብ አድማ ላይ ያለው ተቃዋሚ አላ አብዱ ፋታህና ጠበቃው ከእስር እንዲለቀቁ ጠይቋል። ኮሚሽነሩ አክለው ለመብቶቻቸው የሚቆምና ሐሳባቸውን በነጻነት የሚገልጹ ሰዎች ለረጅም ጊዜ በማሰር እንደሚቀጡና አንዳንዴም ሰብአዊ ባልሆነ ሁኔታ እንደሚያዙ ተቅሷል። የሰብአዊ መብት ተከራካሪ ድርጅቶች እንደሚገምቱት በግብጽ ከ60 ሺህ በላይ የፖለቲካ እስረኞች ጨካኝ ባሉት አያያዝ በእስር ላይ እንዳሉ ይገልጻሉ። ግብጽ ግን ይህን ታስተባብላለች። ግብጽ በዓለም አቀፍ ደረጃ በአየር ለውጥ ላይ የሚመክረውን ስብሰባ ማዘጋጀት ከጀመረች ካለፈው ዓመት ጀምሮ በሰብአዊ መብት አያያዝ እየተወቀሰች መሆኗን አሶሺየትድ ፕሬስ ዘግቧል። በናይጄሪያ ሰሜናዊ ምዕራብ ግዛት ታግተው የነበሩ 21 ህጻናት መለቀቃቸውን የሀገሪቱ ፖሊስ አስታወቀ። ህጻናቱ የታገቱት በአንድ ጠመንጃ አንጋች ሲሆን በአሁን ሰዓት ከቤተሰቦቻቸው ጋር ተቀላቅለዋል። የፕሬዝዳንት መሐመድ ቡሃሪ የትውልድ መንደር መሆኗን የሚነገርላት የካስቲና ግዛት ከቅርብ ዓመታት ወዲህ ከትምህርት ቤቶች፣ ሆስፒታሎች፣ የንግድ ቤቶችና ከመንገዶች ማስለቀቂያ ገንዘብ በሚጠይቁ ታጣቂዎች በተደጋጋሚ እገታ የሚፈጸምባት የሆነች መምጣቷን ሮይተርስ ዘግቧል። 3 የታጋቾች ቤተሰቦች ለሮይተርስ እንዳሉት እድሜያቸው ከ8 እስከ 14 ዓመት የሆኑ ህጻናት የተለቀቁት 1.5 ሚሊዮን ናይራ ወይም ደግሞ 3400 ዶላር ከፍለው ነው። ፖሊስ ግን ክፍያው መፈጸሙን አስተባብሏል። ስማቸው እንዲጠቀስ ያልፈለጉ የታጋች ህጻናት አባት ለሮይተርስ እንዳሉት አጋቾቹ እስከ ትላንት ቅዳሜ ከሰዓት ከ10 እስከ 11 ሰዓት ገንዘቡን ካልከፈሉ ታጋቾችን ወደ ጥልቅ ጫካ እንደሚወስዷቸውና ድጋሚ የማየት እድል እንደማይኖራቸው አስፈራርቷቸዋል ሲሉ ተናግሯል። የሶሪያ መንግስት የተቃዋሚዎች ጠንካራ ይዞታናት በመተባለው የሀገሪቱ ምዕራባዊ ግዛት በሚገኘው የኢድሊብ መጠለያ ጣቢያ በካሄዶ የከባድ መሳሪያ ድብደባ 2 ህጻናትን ጨምሮ 9 ሲቪሎች ተገደሉ።
በደብደባው ከ30 በላይ ሮኬቶች በመጠለያ ጣቢያው ጨምሮ በአካባቢው ማረፋቸውን የፈረንሳይ ዜና አገልግሎት ዘግቧል። ተቀማጭነቱ በታላቁ አብሪታንያ ያደረገው የሶሪያ የሰብአዊ መብት ተከራካሪን ማኝ ያደረገው የዜና አገልግሎቱ የመጠለያ ጣቢያው በሶሪያ ጦርነት የተፈናቀሉ ሶሪያውያን ማረፊያ ነበርም። የ67 ዓመት አዛውንት የመጠለያ ጣቢያው ነዋሪ የሆኑት አቡ ሐሚድ ለአጃንስ ፍራንስ ፕሬስ እንዳሉት የድብደባው ድምጽ በተሰማበት ሰዓት እኛ ጧት እንደተለመደው ለሥራ ማልደን ተነስተን ነበር። ፈንዳታው ሕፃናት ፈርቷል። የት እንሂድ? ራሳችን እንዴት አድርገን እንደምንጠብቅ አናውቅም ብሏል። ኢድሊብ 3 ሚሊዮን ሰዎች ነዋሪት ያላት ሲሆን ከነዚህ ግማሽ ያህሉ ተፈናቃዮች ናቸው ተብሏል። በሶሪያ እየተካሄደ ባለው ጦርነት እንደ አውሮፓውያን አቆጣጠር እስከ 2021 ባለው ጊዜ በሚሊዮኖች የሚቆጠሩ ሶሪያውያን ተፈናቅሏል፣ ተሰደዋል፣ ግማሽ ሚሊዮን የሚሆኑት ደግሞ ሞተዋል። ይህ ዶይቸ ቬለ ነው። በኢራን 4 ፖሊሶችና አንድ ሽብርተኛ የተባለ ግለሰብ መገደላቸውን የሀገሪቱ ባለስልጣናት አስታወቁም። ፖሊሶችና አሸባሪ የተባለው ግለሰብ የሞቱት በተለያየ ቦታና አጋጣሚ መሆኑን ቢነገርም የአሟሟታቸው ሁኔታ ግን አልተገለጸም። በኢራን የ22 ዓመት ወጣት ማሻ አሚን በደንብ አስከባሪዎች መገደሏን ከተነገረበት ጊዜ ጀምሮ በሀገሪቱ እስካሁን ባልበረደው ግጭት የቀላቀለ ተቃውሞ በርካቶች ለሞት ለጉዳትና ለእስር መዳረጋቸውን ዜናው አትቷል። አደጋው የደረሰበት ኢራን ሻህ ፓምፑር አውራ ጎዳና የሚገኝበት ግዛት የፖሊስ አዛዥ ሸለቃ አልዛሬ ዛይድ ለአጃንስ ፍራንስ ፕረስ እንዳሉት በአርና ፓምፑር አውራ ጎዳና ላይ በሚገኝ የትራፊክ ፖሊስ ጣቢያ ላይ የደረሰው አደጋ የፖሊስ መኮንኖችን ለመስዋዕትነት ዳርጓል ቢሉም ዝርዝር ከመናገር ተቆጥቧል። የሀገሪቱ እስላማዊ አብዮት የተባለ ታጣቂ ቡድን በበኩሉ የመንግስት ኃይላት በግዛቷ በሚገኘው ይዘቷቸው ላይ ጥቃት ከፈጸመ በኋላ የአብዮቱ ጠላቶች ባላቸው እርምጃ መውሰዱን ተናግሯል። በደቡባዊ የፊሊፒንስ ግዛት በአውቶቡስ ላይ የተጠመደ ቦምብ ፈንድቶ አንድ ሰው ሲሞት ሌሎች 10 መቁሰላቸውን የሀገሪቱ ባለስልጣናት አስታወቁም። ወታደራዊ ባለስልጣናቱ ድርጊቱ የተፈጸመው በዝራፊዎች ሳይሆን አይቀርም ሲሉ፣ የሀገሪቱ ፖሊስ ግን በሀገሪቱ የሚንቀሳቀሰውን እስላማዊ አክራሪ ቡድን ተጠያቂ አድርጓል። የአካባቢው ወታደራዊ አዛዥ ሜጀር ጀነራል ሮይ ጋሊዶ ለአሶሺየትድ ፕሬስ እንዳሉት የአውቶቡስ ኩባንያው ከቀማኞች በተከታታይ የእንዘርፋቸዋለን መልእክት ይደርስበት ነበር ብሏል። አክለውም በዘራፊዎቹ የተጠየቁትን ገንዘብ ለመክፈል ፈቃደኛ ባለመሆናቸው የቦምብ ጥቃት ከደረሰባቸው የአውቶቡስ ኩባንያ ጋር በመተባበር ዘራፊዎቹን ለመያዝ ጥረት እናደርጋለን ብለዋል። የሀገሪቱ ፖሊስ ግን ጥቃቱ በሀገሪቱ እስላማዊ መንግስት ለመመስረት ይታገላል ያለውን የባንጋሲ ሞር እስላማዊ ነጻነት ተዋጊዎችን ተጠያቂ አድርጓል። ባለፉት ዓመታት ቡድኑ ተመሳሳይ ጥቃት መፈጸሙን በመጥቀስ ሩሲያ በወቅቱ ግጭት የኒውክሌር የጦር መሳሪያ ለተጠቀም እንደምችል በጀርመን አዲስ የተሸሙት የዩክሬን አምባሳደር አስጠነቀቁም። አምባሳደሩ ለጋዜጠኞች እንዳሉት ለሩሲያው ፕሬዝዳንት ቭላድሚር ፑቲን ኒውክሌር መጠቀም አማራጭ እንዳልሆነ ሊነገራቸው ይገባል። አዲሱ በጀርመን የዩክሬን አምባሳደር ኦሊስካ ማኪየቭ የፑቲን አስተዳደር ለቀጠናው ስጋት ነው ብለዋል። አክለውም ቻይና ለሩሲያ አጠቃላይ ድጋፍ ብታደርግም በወቅቱ ግጭት የኒውክሌር ጦር መሳሪያ መጠቀምን እንደማትደግፍ መግለጻቸውን የጀርመን የዜና አገልግሎት ዲፒኤ ዘግቧል። ይህ ዶይቸ ቬለ ነው። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ ላሰማችሁ። በታንዛኒያ 43 መንገደኞችን አሳፍሮ ይጓዝ የነበረ አውሮፕላን ተከስክሶ 19 ሰዎች ሲሞቱ ቢያንስ 26 ተጎድተው ወደ ሆስፒታል መወሰዳቸውን የሀገሪቱ ሲቪል አቪዬሽን ባለስልጣን አስታወቀ። ግብጽ የሰብአዊ መብቶች ድንጋጌዎችን አታከብርም ስትል ጀርመን ወቀሰች። ጀርመን ትችቱን የሰነዘረችው ግብጽ የምታስተናግደው በዓለም የአየር ንብረት ለውጥ ላይ የሚመክረውን ኮፕ 27 ስብሰባ ከመጀመሩ አስቀድማ ነው። የሶሪያ መንግስት የተቃዋሚዎች ጠንካራ ይዞታናት በመተባለው የሀገሪቱ ምዕራባዊ ግዛት በሚገኘው የኢድሊብ የመጠለያ ጣቢያ ላይ ባካሄደው የከባድ መሳሪያ ድብደባ 2 ህጻናትን ጨምሮ 9 ሲቪሎች ተገደሉ። ሩሲያ በወቅቱ ግጭት የኒውክሌር ጦር መሳሪያ ለተጠቀም እንደምችል በጀርመን አዲስ የተሾሙት የዩክሬን አምባሳደር አስጠነቀቁ። አምባሳደሩ ለጋዜጠኞች እንዳሉት ለሩሲያው ፕሬዝዳንት ቭላድሚር ፑቲን ኒውክሌር መጠቀም አማራጭ እንዳልሆነ ሊነገራቸው
يكبال بلوال زيناو تزيها بقام.